ሰላም እንዴት ናችሁ? ይሄ በፍሬሽማን ትሪክስ የሚዘጋጅላችሁ ጀነራል ሳይኮሎጂ ቻፕተር 1 ነው። ቻፕተር 1 ኢሴንስ ኦፍ ሳይኮሎጂ 1.1 ዴፊኒሽን ኦፍ ሳይኮሎጂ። ሳይኮሎጂ ከሁለት የግሪክ ቃላት የመጣ ሲሆን ሳይክ ማለት ማይንድ ነው፣ ሎጎስ ደግሞ ኖሌጅ ኦር ስተዲ ነው። ለዛ እነዚህን ሁለት የግሪክ ቃላት ኮምባይን በማድረግ ሳይኮሎጂ ማለት ኢስቲሞሎጂካሊ ዲፋይን ስናደርገው ሪፈርስ ቱ ሳይኮሎጂ ስተዲ ኦፍ ማይንድ ሶል ኦር ስፕሪት። ሳይኮሎጂ የምንለው በቃል ፍቹ ደረጃ ስለ ማይንድ፣ ስለ አእምሮ፣ ስለ ሶል፣ ስለ ነፍስና ስለ ስፕሪት፣ ስለ መንፈስ የሚያጠና ነው ብሎ ዲፋይን ያደርገዋል። It is often represented by Greek letter C. በዚች በምታዩት የተገለበጠች አመሩሃ በምትመስል ፊደል ኦር ሌተር ሪፕሬዘንት ይደረጋል። ግን አብዛኞቹ የሳይኮሎጂ ተመራማሪዎች ኦር ሳይኮሎጂስቶች የተስማሙበት ዲፊኒሽን ሳይኮሎጂ ኢዝ ዘ ሳይንቲፊክ ስተዲ ኦፍ ሂውማን ቢሄቪየር ኤንድ አንደርላይንግ ሜንታል ፕሮሰስ ነው። ሳይኮሎጂ የምንለው ስለ ሰዎች ባህሪ እና ስለ ሜንታል ፕሮሰስ የሚያጠና ነው ብሎ ዲፋይን አድርገዋል። ይህንን ፈተና ስለሚመጣ ያዙት። አብዛኞቹ ሳይኮሎጂስቶች የተስማሙት በዚህ ዲፊኒሽን ነው። ከዚህ ዲፊኒሽን ተነስተን ሶስት አስፔክቶችን እናወጣለን። የመጀመሪያው ኢምፔሪካል ኤቪደንስ ነው። ኢምፔሪካል ኤቪደንስ ማለት ኢንፎርሜሽን ጋዘርድ ፍሮም ዳይሬክትድ ኦብዘርቬሽን፣ የሆነን ነገር ተመልክተን ወይም የሆነን ሰው አይተን ባህሪያቶቹን ኦር ደግሞ ከዛ ሰው ላይ ኢንፎርሜሽን ማወቅ እንችላለን። ያ ኢምፔሪካል ኤቪደንስ ነው። በምናየው ነገር ላይ ከምናየው ነገር ኢንፎርሜሽን ማግኘት ማለት ነው። ሁለተኛው ቢሄቪየር ነው። ቢሄቪየር ስንል ለሁለት ይከፈላል፣ ኦቨርት እና ኮቨርት ቢሄቪየሮች። ኦቨርት ቢሄቪየሮች አውትዋርድ ናቸው፣ ማለትም ሰዎች ከኛ መመልከት የሚችሉት ነው። ሰች አስ ቶኪንግ፣ ፋሻል ኤክስፕሬሽን፣ ሙቭመንት፣ ሰዎች እኛ ላይ ማየት የሚችሉት ቢሄቪየር ኦቨርት አክሽን ኦር ኦቨርት ቢሄቪየር እንለዋለን። ኮቨርት ቢሄቪየር ደግሞ ዊች ኢዝ ሂደን ደን ኦብዘርቬብል ኤንድ ጀነራሊ ኮንሲደርድ አስ ኤሚንታል ፕሮሰስ፣ ሰዎች እኛ ላይ ማየት የማይችሉት የተደበቀ ሜንታል ፕሮሰሳችን ደግሞ ኮቨርት ቢሄቪየር እንለዋለን። ሶስተኛው ደግሞ ሜንታል ፕሮሰስ ነው። ሪፈርስ ቱ ኦል ኢንተርናል ኮቨርት አክቲቪቲ ኦፍ አወር ማይንድ፣ የተደበቀውና ውስጣዊ የአእምሮ ስራችን ሜንታል ፕሮሰስ ብሎ ዲፋይን ያደርገዋል። ላይክ ቲንኪንግ፣ ፊሊንግ፣ ሪሜምበሪንግ፣ ማስታወስ፣ ፊሊንጋችንንና ምን እንደምናስብ ሰዎች ከኛ ያቁማ ሶያ ሜንታል ፕሮሰስ ነው ማለት ነው። 1.2 ደግሞ ጎልስ ኦፍ ሳይኮሎጂ ነው። ከጎልስ ኦፍ ሳይኮሎጂ የመጀመሪያው ዲስክሪፕሽን ነው። ኢት ኢንቮልቭስ ኦብዘርቪንግ ዘ ቢሄቪየር ኤንድ ዋት ኢዝ ኤቭሪቲንግ አባውት ኢት። ዲስክሪፕሽን የምንለው አንድ ነገር ተመልክተን መረዳት ስንችል ነው፣ ወይም ኖቲስ ማድረግ ስንችል ነው። እና ኢት ሰርች ፎር አንሰርስ ፎር ኢኩዌሽን ላይክ ዋት ኢዝ ሃፕኒንግ፣ ምን እየተፈጠረ ነው፣ ዌር ዳስ ኢት ሃፕን፣ የት ነው የሚፈጠረው፣ እና ቱ ሁም ዳስ ኢት ሃፕን፣ የት ላይ ነው ማለትም ለእነማን ይሄ ባህሪ የሚታየው፣ ኢን አንደር ዋት ሰርከምስታንስ ዳዝ ኢት ሲምስ ቱ ሃፕን የሚሉትን ጥያቄዎች ይመልሳል ማለት ነው። ግልጽ ለማድረግ አንድ ምሳሌ ልስጣችሁ። አንድ የፍሬሽማን ተማሪ ያለች በክላሳችን ውስጥ ሰው ሁሌ አርፍዳን የምትመጣው ክላስ አቴንድ አታረግም ምናምን እና ይህን መጥፎ ባህሪዎቿን አስተማሪው ኖቲስ ያደርገዋል ማለት ነው። አየባት፣ ኦኬ ሁሌ ክላስ ትተኛለች አርፍዳን የምትመጣው አየውና ኖቲስ አረገው፣ አሀ ይቺ ልጅ እንደዚህ ናት አለ። ያ ዲስክሪፕሽን ይባላል። ሁለተኛው ጎል ኦፍ ሳይኮሎጂ ደግሞ ኤክስፕላኔሽን የምንለው ነው። ኢት አንሰርስ ዋይ ኢትስ ሃፕኒንግ፣ ይሄ ነገር ለምንድን ነው እየተፈጠረ ያለው። በቃ ባጭሩ ኤክስፕላኔሽን ምንድን ነው? ምክንያቶችን ነው የሚፈልገው። አሁን ለምሳሌ ይቺ ልጅ ሁሌ እንደምታረፍድ ክላስ እንደምትተኛ አስተማሪው ኖቲስ አርጎታላ። ከዛ ደግሞ ለምንድን ነው የምትተኛው? ምክንያቷ ምንድን ነው? ይህንን ለማወቅ አስተማሪዎቿ ሊያናግር ይችላል፣ ጓደኞቿ ሊያናግር ይችላል። ከመተኛቷ በስተጀርባ ወይም ክላስ አቴንድ ከማድረጓ በስተጀርባ ያለው ሪዝም ምን ሆና ነው የሚለውን ነገር አስተማሪው የሚያጠራበት ሜትድ ኦር የሆነን ነገር ምክንያቱን ኮዙን የምንፈልግበት ሜትድ ኤክስፕላኔሽን ይባላል። ሶስተኛው ደግሞ ፕሪዲክሽን ነው። ፕሪዲክሽን ኢዝ አባውት ዲተርማይኒንግ ዋት ዊል ሃፕን ኢን ዘ ፊውቸር፣ አሁን ካለችበት ባህሪ ተነስተን ነገ ለች ልጅ ምንድን ነው የሚጠብቃት የሚለውን ነገር ፕሪዲክት ስናደርግ፣ የወደፊቷን ስናስብ ፕሪዲክሽን እንለዋለን። ክላስ ማትከታተል ከሆነ ግሬዱ አሪፍ አይሆንም፣ ግሬዱ አሪፍ ካልሆነ እንዲህ ነው። የወደፊቱን አሁን ካለችበት ሲቹዌሽን ተነስተን የወደፊቱን የምናጠና ወይም የወደፊቱን ፕሪዲክት የምናደርግላት የምንተነብይ ከሆነ ይሄ ፕሪዲክሽን ይባላል።
አራተኛው ጎል ኦፍ ሳይኮሎጂ ደግሞ ኮንትሮል ነው። ኮንትሮል how can it be changed? ይሄ ባህሪው በምንድነው መቀየር የሚችለው? በቃ ባጭሩ የዚህ ነገር መፍትሄ ምንድነው? በምን ይስተካከል? ሚለውን ነገር ሲቹዌሽኑን ለመቀየር የምናረገው ነገር ማለት ነው። ያ ኮንትሮል ይባላል። ግልጽ ነው አይደለ? ዲፊኒሽን ኦፍ ሳይኮሎጂ አይን ኢስቲሞሎጂካሊ ሳይክ ማለት ማይንድ ነው፣ ሎጎስ ደግሞ ኖሌጅ ነው አንል። ሶ ስተዲ ኦፍ ማይንድ ሶል ኤንድ ስፒሪት ብለን ዲፋይን አደረግነው። አብዛኞቹ የሚስማሙበት ደግሞ ሳይኮሎጂ ኢዝ ዘ ሳይንቲፊክ ስተዲ ኦፍ ሂውማን ቢሄቪየር ኤንድ አንደርላይንግ ሜንታል ፕሮሰስ ብለን ዲፋይን አደረግነው። ከዚህ ውስጥ ሶስት አስፔክት አወጣን፣ ኢምፔሪካል ኤቪደንስ፣ ቢሄቪየር ኤንድ ሜንታል ፕሮሰስ። ከዛ ጎል ኦፍ ሳይኮሎጂ አየን፣ ዲስክሪፕሽን፣ አንድን ባህሪ ተመልክተን ኖቲስ ስናደርገው ነው አሀ እንዲህ ነው ስንል ማለት ነው። ሁለተኛ ኤክስፕላኔሽን ነው፣ ለዛ ምክንያት፣ ለዛ ባህሪ ምክንያቱ ምንድን ነው። ሶስተኛው ፕሬዲክሽን ነው፣ ዛሬ ላይ እንዲህ ከሆነ ነገ ላይ እንዲህ ይሆናል ብለን ስንተነብይ ነው። ኮንትሮል ደግሞ ያንን ባህሪ ለማስተካከል የምንወስዳቸው ነገሮች ናቸው ማለት ነው። ኦኬ፣ ይሄ ግልጽ ከሆነ ወደ ሂስቶሪካል ባክግራውንድ ኤንድ ሜጀር ፐርስፔክቲቭ ኢን ሳይኮሎጂ ሚለውን እንመልከት። ሳይኮሎጂ ኢዝ ሪላቲቭሊ ኒው ፊልድ ኢን ሪሊም ኦፍ ሳይንስ ኦንሊ አባውት 144 ይርስ አጎ። ሳይኮሎጂ ልክ እንደ ሌሎቹ የፊልዶች ኦር እንደ ሂስትሪ እንደ ጂኦግራፊ ብዙ ዓመታትን ያስቆጠረ አይደለም። 144 ይርስ ኦልድ ነው። ከ144 ዓመት በፊት የተመሰረተ ፊልድ ነው። it begins as science of its own ራሱን ችሎ ሳይንስ የሆነው በ1879 ሊፕዚግ ነው ጀርመኒ with the establishment of psychology laboratory in the University of Beijing by William Wundt. ይህንን በደንብ ያዙት። ሚድ ላይም ፋይናል ላይም የሚደጋገም ጥያቄ ነው እና ሳይኮሎጂ የተጀመረው በ1879 ሊፕዚግ ጀርመኒ ነው። በማን ነው ወይ ደግሞ what is the father of modern psychology ካለን ዊሊያም ሁንደት ነው ማለት ነው። ሁንደት ዲቨሎፕድ ዘ ቴክኒክ ኦፍ ኦብጀክቲቭ ኢንትሮስፔክሽን ቱ ስፔሲፊክ ኤግዛማይመንታል ኤክስፒሪየንስ። በደንብ ፎከስ አድርጉ እዚህ ጋር ፕሊዝ። ሁንደት ይሄን ዘ ፋዘር ኦፍ ሞደርን ሳይኮሎጂ ብለናል እና አንድ ኦብጀክሽን ወይም አንድ ሳይንቲፊክ እንትን ዲስከቨር አድርጓል ወይም አምጥቷል። ያ ምን ይባላል? ኢንትሮስፔክሽን። ኢንትሮስፔክሽን ማለት ወደ ውስጥ መመልከት፣ ወደ ራስ፣ ወደ ህሊና፣ ወደ ውስጣችን ስንመለከት ኢንትሮስፔክሽን ይባላል። ሶ ወይ ዘ ፋዘር ኦፍ ሞደርን ሳይኮሎጂ ከተባለን ዊሊያም ሁንደት ነው። የተጀመረ መቼ የተጀመረ? በ1879 ቤጂንግ ውስጥ ሊፕዚግ ውስጥ ተጀመረ ማለት ነው። ሌላ የምናየው ቶፒክ ኤርሊ ስኩል ኦፍ ሳይኮሎጂ ነው። ማለት ሳይኮሎጂ እንደተመሰረተ የነበሩ ስኩል ኦፍ ሳይኮሎጂዎች ናቸው። የመጀመሪያው ስትራክቸራሊዝም ነው። ስትራክቸራሊዝም ቪው ሳይኮሎጂ ስተዲ ኦፍ ስትራክቸር ኦፍ ማይንድ ኢት ኢዝ አን ኤክስፕላኔሽን ኦፍ ሁንደት አይዲያ ባይ ሂዝ ስቱደንት ኔም ኤድዋርድ ቲችነር። ይህንንም ስም ያዙት። የፋውንደር ኦፍ ስትራክቸራሊዝም ከተባለን ወይ ዘ ፋዘር ኦፍ ስትራክቸራሊዝም ከተባለን ቲችነር ነው የምንለው ማለት ነው። እና ቲችነር የሁንደት ተማሪ ነበረ፣ የእሱን ሀሳብ ይዞ ነው የቀጠለው። ሶ ዋና ጎላቸው ምንድን ነው? ሳይኮሎጂን የሚያጠኑት ሶስት ማይንድ ሶስት ዩኒት አለው ብለው ያምናሉ፣ ሴንሴሽን፣ ኢሜጅ እና ፊሊንግ። ማይንድን ሲያጠኑ እነዚህ ሶስት ነገሮችን ያሉ፣ ሴንሴሽን፣ ኢሜጅ እና ፊሊንግ። ሶ ማይንድን ከፋፍለው በስትራክቸር ኦፍ ማይንድ ብለው ሶስቱን ከፋፍለው ነው የሚያጠኑት ማለት ነው። ሌላ እዚህ ጋር እንድትይዙልኝ የምፈልገው ቶፒክ ዘ ቤስት ኖ ሜቶድ ዩዝድ ባይ ዘም ወስ ኢንትሮስፔክሽን። ኢንትሮስፔክሽንን ያመጣው ቅድሙ እንዴት ነው ብለናል። ሶ የእሱ ተማሪ ነው ስትራክቸራሊዝምን ያመጣው። ሶ ስትራክቸራሊዝም የሚጠቀሙ ይህ ኢንትሮስፔክሽን ወይም ወደ ውስጥ ወደ ራስ መመልከትን ሜቶድ ይጠቀማል ማለት ነው። ስለዚህ ስትራክቸራሊዝም ላይ ፋውንደሩ ማን ነው? ዩኒት ኦፍ ማይንድ እና ማን ናቸው እና ምን አይነት ሜተር ነው የሚጠቀሙ የሚለውን ሶስቱን ያዙ ማለት ነው። ሁለተኛው ደግሞ ፈንክሽናሊዝም ነው። ፈንክሽናሊዝም ቪቭ ሳይኮሎጂ ስተዲ ኦፍ ፈንክሽን ኦፍ ማይንድ። ፈንክሽናሊዝም ሳይኮሎጂን የሚያጠና እንደ የአእምሮ ጥቅም አድርጎ ነው ማለት ነው። ፋውንደሩ ዊሊያም ጀምስ ነው። እና ዊሊያም ጀምስ ምንድን ነው ፎከስ ያደረገው? ሃው ፒፕል ወርክ፣ ሰዎች እንዴት ነው የሚሰሩት፣ እንዴት ነው የሚጫወቱት፣ ኢንቫይሮንመንታቸውን፣ ሰራውንዲንጋቸውን እንዴት ነው አዳፕት የሚያደርጉት የሚለውን ያጠናበትና ፎከስ ያደረገበት ቲዮሪ ነው ማለት ነው። እና ከኢንትሮስፔክሽን በዘለለ ደግሞ ኩዌሽነሪስ፣ ሜንታል ቴስት እና ኦብጀክቲቭ ዲስክሪፕሽን ኦፍ ቢሄቪየርን ተጠቅሟል።
So generally, according to functionalists, psychology processes are adaptive. They allow humans to survive and to adapt successfully to their surroundings. So bachuru functionalism psychology in membelo no define miyadergo study of function of mind no sele aemro tekem miyatana science no belo no psychology define miyadergo ana degmo yesaw lij ከኢንቫይሮንመንት ቱ ወይም ከሰራውንዲንግ ውድ ጋር አዳፕት አድርጎ መኖር ይችላል የሚል ሀሳብ ነው ያለው። ሶ ፈተና ላይም ስለ መላመድ ዘይ ስለ አዳፕቲቭ ቢሄቪየር ኦፍ ሂውማንስ የሚያወራ እና ስለ ፈንክሽን ኦፍ ማይንድ የሚያወራ ከሆነ ፈንክሽናሊዝም ነው ማለት ነው። ሶስተኛው ገስታልት ሳይኮሎጂ ነው። ገስታልት ሳይኮሎጂ ቪው ሳይኮሎጂ አዝ ስታዲ ኦፍ ሆል ማይንድ። ቅድም ስትራክቸራሊዝም ላይ ለሶስት ከፋፍለን ነዋ mind and define adaregno image sensation na feeling blen gestalt gen endeza blo adellem define miyarego amron miyatena weim psychology malet sela amro mulu the whole miyatena no melo no define miyarego gestalt milaw qal yemettaw ke greek word sihon refers to form whole configuration or pattern whole beka baqiru whole milawun definition ያዘ ነው ማለት ነው። According to them, the mind should be thought of as a result of the whole pattern of sensory activity in the relation and organization within their pattern. Pattern ቅድም የከፋፈልናቸው ነገሮች እዚህ ጋር አይኖሩም ማለት ነው። ባጭሩ psychology as a study of whole mind. በቃ gestalt ላይ ያለው main point ይሄ ነው ማለት ነው። እና ሌላ እንዴት ይዞት መፈልገው the whole is greater than the sum of its parts means mind is greater than its parts or image sensation and feeling structuralism ለከፋፈላቸው እነዚህ image sensation እና feeling mind ከነዛም በላይ ነው ከነዛ ይተልቃል። the whole is greater than the sum ሚለውን principle ይዞ የሚሄድ ነው ማለት ነው። አራተኛው ደግሞ behaviorism ነው። behaviorism view psychology as a study of observable and measurable behavior. ቀድም ሶስቱን የተመለከትናቸው psychology-ን structuralism ከፋፍሎታል functionalism ደግሞ function of mind ነው ብሎ የራሱን assumption አስቀምጧል። behaviorism ግን ከነዛ ለየት ያለ አካሄድ ነው ያለው። psychology ምን ብሎ ነው define ያደርገው ማይትና ሜጀር መደረግ መለካት የሚችል ነገር ነው ብሎ ነው ዲፋይን ያደረገው ማለት ነው። እና ዘ ፋውንደር ኦፍ ቢሄቪየሪዝም ኢዝ ጆን ቢ ዋትሰን። ሳይኮሎጂ ዋዝ ዘ ስታዲ ኦፍ ኦብዘርቬብል ኤንድ ሜጀረብል ቢሄቪየር ኤንድ ነቲንግ ሞር አባውት ሂድን ሜንታል ፕሮሰስ። ሳይኮሎጂ ምንም የሚያጠናው የተደበቀ ሂድን ፕሮሰስ የለም። ማይንድ ኦብዘርቬብል መደረግ ይችላል measurable መደረግ ይችላል behaviorም ማለት ነው። ሶ በቃ behaviorism ብዙ ጊዜ ፈተና ላይ የሚመጣው በዚህ መልኩ ነው የሚጠይቁት ማለት ነው። study of observable and measurable behavior ካሉ behaviorism ይሆናል ማለት ነው። አምስተኛው early school of psychology ደግሞ psychoanalysis ይባላል። psychology studies about the component of the unconscious part of human mind. ከዚ በፊት ያየናቸው ሶስቱ ስለ conscious mind ነው የሚያጠኑት። ስለ conscious mind ማለት ይሄ ቶሎ ምናስታውስበት አክቲቪቲያችንን ሜንቴን የሚያርግልን የማይንዳችን part ነው። unconscious mind ደግሞ ምንለው ሎንግ ተርም ሜሞሪ ያለበት ወይም ቆየት ያሉ ነገሮችን ምናስታውስበት የኛ ማንነት የኛ ባህሪ ይሄ ማሳየት ማንችለው ኮቨርትብል እና መጀመሪያ ዲፋይን ያደረግነው እሱ የሚቀመጥበት የማይንዳችን part ነው unconscious part ማለት ነው። so psychoanalysts ስለምንድን ነው የሚያጠኑት? ስለዚህ unconscious part of the mind ነው። ፋውንደሩ ሲግማ ፍሬድ ይባላል። ይሄ ብዙ ፓርት ላይ ስለሚደጋገም ከዚህ በኋላ ባሉ ቻፕተሮች ላይ ለማያዝ ሞክሩ። ሲግማ ፍሬድ የሳይኮአናሊሲስ ፋውንደር ነው ማለት ነው። we are not aware of unconscious agents in through and they make themselves known in dreams sleep of tongue apparent accident and even jokes. እነዚህ unconscious mindአችንን የሚያስበውን ነገር ብዙ ጊዜ የምናቀው በህልማችን ነው። ተኝተን ብዙ ጊዜ በህልም የምናየው ድሪም ወይም ህልም unconscious mindአችን ውስጥ ያለ ሐሳብ ነው። ሁለተኛው ደግሞ ሚለን sleep of tongue ነው። ይሄ የመላስ ወለምታ። አሁን ለምሳሌ አንዲት ሴት ከዚህ በፊት ኤክስ ቢኖራት ወይም የድሮ ፍቅረኛ ቢኖራት እና አሁን ላይ ፍቅረኛ ቢኖራት በዛ በድሮ ተሳስታ በድሮ ሰው ስም ልጠራው ትችላለች። ያን ሰው ስቲል የምትወደው ከሆነ ማለት ነው። ያ የመላስ ወለምታ ወይም sleep of tongue ይባላል። እና በአፓረንት አክሲደንትስ እና በኢቭን ጆክ በቀልዶች unconscious mindአችን ውስጥ ምን እንዳለ ይታወቃል ማለት ነው።
እና ይሄ ሳይኮአናሊሲስ ፋውንደሩ ወይም ሲግማ ፍሮይድ ምን ተጠቅሟል? ክሊኒካል ኬዝ ስታዲዎችን ኦር ሃይፖቴሲስ ኤንድ ድሪም አናሊሲስ አስ ኤ ሜተድ ተጠቅሟቸዋል። ማለት ታካሚ እሱ ጋር ነበሩ፣ ግን ከህክምናቸው ኮዙን ወይም የህመማቸውን መነሻ ሲያጠና የእውነትም የአካላዊ ህመም አልነበረም። ህመማቸው አንኮንሽየስ ማይንዳቸው ላይ ያለ ሀሳብ አለ፣ እኔ እንዲነኝ የሚል ሀሳብ አለ። አንኮንሽየስ ማይንዳቸው ላይ ያለ ነገር አለ፣ ከቻይልድሁድ ኤክስፒሪየንስ ጋር ወይም ከልጅነታቸው ጋር የተያያዘ ማለት ነው። ያ ነገር ነው የምርም ህመማቸው የነበረው፣ ለህመማቸው ምክንያት የነበረው ያ ኬስ ስለነበረ ሳይኮአናሊሲስን ቲዮሪን አመጣ ማለት ነው። In general, the discourse made by structuralism, gestalt and functional school of psychology has become part of general store of psychological knowledge, but the school as such has vanished. And the source to structuralism, gestalt and functional school of psychology in the theory ተቀምጣዋል፣ ነገር ግን ቫኒሽ ተደርጓል ማለትም ጠፍተዋል፣ አሁን ላይ የተጠቀምናቸው አይደለም። behaviorism and psychoanalysis on the other hand are still in modified form among the current psychological perspective. ሁለቱ behaviorism እና psychoanalysis ግን modify እየተደረጉ እየተሻሻሉ አሁን እስካለንበት ጊዜ ድረስ እየተጠቀምናቸው እንገኛለን ማለት ነው። እነዚህ አምስቱ early thought of psychology የከፋፈልናባቸው መስፈርቶቻችን ሶስቱ ናቸው። object, goal and method of study. object ስንል ወይም object of study ስንል what they studied ምንድነው የሚያጠኑት? ስለ conscious mind ነው። conscious mind የሚያጠኑት structuralism functionalism ናቸው ብለናል። unconscious mind ነው። unconscious mind የሚያጠናው psychoanalysis ነው ወይስ overt behavior ነው? in their goal ስንል ደግሞ analyze the component of mind his structuralism ነው or ደግሞ observing the effect of environment on behavior ጎላቸው ወይም የሚያጠኑበት አላማ የትኛው ነው? ሶስተኛው ደግሞ ኢንቴር ሜትር ነው። ኢንስትሮስፔክሽን የስትራክቸራሊዝም እና የፈንክሽናሊዝም ነው። ኦብዘርቬሽን ደግሞ የቢሄቪየሪያል ነው። ክሊኒካል ኬዝ የሳይኮአናሊሲስ ነው። የትኛው ሜትር ነው የሚጠቀሙት በማለት እነዚህን አምስቱ ኤርሊ ስኩል ኦፍ ሳይኮሎጂ ከፋፍለናል ማለት ነው። እሺ early school of psychologyን ግልጽ አድርገናል ብለን እናስባለን። ወደ modern school of psychology እንቀጥል። modern school of psychology ስናያቸው ከearly school of psychology ተሻሽለው የመጡና ከጊዜ በኋላ የመጡ ቲዮሪዎች ናቸው። የመጀመሪያው psychodynamic perspective የምንለው ነው። its origin in Freud's theory of psychoanalysis. psychoanalysis ከሚለው ቲዮሪ ተነስተው modify አድርገው የመጣ ቲዮሪ ነው ወይም perspective ነው psychodynamic ማለት ነው። እና emphasize የሚያደርገው the influence of unconscious mental behavior on everyday behavior. unconscious mental behavior ያችን በቀን በቀን በመናሳየው behavior ላይ ያለውን influence። ሁለተኛ ደግሞ the role of childhood experience in shaping adult behavior. የልጅነት experienceአችን ወይም በልጅነት ያሳለፍነው ጊዜ ትልቅ ሆነንም personalityአችንን shape ያደርጋዋል ማለት ነው ወይም ይቀርጻዋል። ሶስተኛ ደግሞ the role of interpersonal conflict in determining human behavior. ኢንተርፐርሰናል ኮንፍሊክት ምንለው ይሄ ከራሳችን ጋር ምንጣላው ጸባላ አንድ ልቤ እኮ እንዲለኛል ወይም ደግሞ በአእምሮ እኮ እንዲያለኝ ነው ግን ልቤ እንዲያለኝ ብለን ከራሳችን ጋር ምንጣላው ጸብ እሱ ባህሪያችንን ይወስንልናል ይለናል። ስለዚህ ሳይኖ ይሄ ሳይኮዳይናሚክ ፐርስፔክቲቭ ሶስት ነገሮች ላይ የተወሰነ ነው። አንደኛ አንኮንሽየስ ኢንፍሉዌንስ ኦፍ አንኮንሽየስ ማይንድ ነው ምናስበው ነገር ነው ምናሳየው እንደሚባለው ማለት ነው። ሁለተኛው ደግሞ የልጅነት ጊዜያችን ትልቅም ስንሆን ፐርሰናሊቲያችንን ወይም ማንነታችንን የሚገነባና የሚቀርጽ ነው። ሶስተኛው ደግሞ ከራሳችን ጋር ያለን ጸብ ወይም ኢንተርፐርሰናል ኮንፍሊክት ምንለው ሂዩማን ቢሄቪየራችንን ወይም የራሳችንን ባህሪ ይገድብልናል ወይም ዲተርማይን ያደርጋል ይወስነዋል ማለት ነው። እና ሳይኮዳይናሚክስ ቲንክ ኦፍ ዘሰልፍስ አስ ሳይኮ አርኪኦሎጂስት ኦፍ ማይንድ which perspective is ወይ ደግሞ የትኛው perspective ነው እንደ archaeologist of mind me ታየው ተብሎ ጥያቄ ለብዙ ጊዜ ይመጣል። so psychodynamic ነው ማለት ነው። psychodynamics think of themselves as archaeologist of mind. ሁለተኛው perspective ደግሞ behavioral perspective ነው። behavioral perspective ደግሞ emphasize የሚያደርገው the role learning experience play in shaping the behavior of an organism. learning በዋነኝነት በቃ learning ወይም ትምህርት ስንል የአካዳሚኩን ብቻ ሳይሆን ከኢንቫይሮንመንታችን ከፓረንታችን ከብዙዎች
የምንወስደው ትምህርት የኛን ባህሪ ሼፕ ያደርግልናል። ቢሄቪየሪስትስ ፎከስ ኦን ኢንቫይሮንመንታል ኮንዲሽን ኤግዛምፕል ሪዋርድስ ኤንድ ፐኒሽመንት ዛት ሜንቴን ኦር ዲስከሬጅ ስፔሲፊክ ቢሄቪየር። ሽልማትና ፐኒሽመንቶች ሽልማት አንድን ባህሪ እንድንጠነክርበት ያደርገናል፣ ቅጣት ደግሞ ያንን ባህሪ እንድንተው ያደርገናል። ሶ እነዚህ ኢንቫይሮንመንታል ኮንዲሽናችን ባህሪያችንን ይወስንልናል ይላል። The behavioral perspective is something called the black box. ይህንን ፖይንት በደንብ ያዙት። black box የሚለውን አፕሮች ያመጣው behavioral perspective ነው። አጠር አድርጌ በግልጽ ሳስረዳችሁ black box የምንለው በዋነኝነት ይሄ ፎከስ የሚያደርገው ኢንቫይሮንመንታችንን እንደ ኢንፑት ያየዋል፣ ስቲሙለስ ማለት ነው። ምንድነው አእምሯችን እየተቀበለ ያለው? ስለ ፕሮሰሱ አያገባውም ቢሄቪየራል ፐርስፔክቲቭ። ከዛ ደግሞ አውትፑቱ ምንድነው? ቢሄቪየራችን ነው ማለት ነው። ግልጽ ነው። ቢሄቪየሪስትስ አር ኦንሊ ኢንተረስትድ ኢን ዘ ኢፌክት ኦፍ ኢንቫይሮንመንት ኦር ኢንፑት ኦን ቢሄቪየር ኦር አውትፑት ባይ ኖት ኢን ዘ ፕሮሰስ ኢንሳይድ ዘ ቦክስ። በቦክስ ውስጥ ወይም በማይንዳችን ውስጥ የሚደረገው ፕሮሰስ እነሱ አይመለከታቸውም። ይህ ፐርስፔክቲቭ ፎከስ የሚያደርገው ኢንፑቱ ኢንቫይሮንመንታችን ምን እየተቀበለን ነው የሚለውን ነገርን ነው። አውትፑታችን ባህሪያቶችን ምን እያሳየን ነው፣ ምን አይነት ባህሪ አለን የሚለው ላይ ነው ፎከስ የሚያደርገው ማለት ነው። ማ ቢሄቪየራል ፐርስፔክቲቭ። እሺ፣ ሶስተኛው ስንመለከት ደግሞ ሂውማኒስቲክ ፐርስፔክቲቭ ነው። According to this perspective, human behavior is not determined either by unconscious dynamic or the environment. የሰው ልጅ ባህሪ በአንኮንሽስ ዳይናሚክ ኦር ደግሞ በኢንቫይሮንመንቱ አይገደብም ይለናል። እና ራዘር ኢት ኢንፋሳይዝ ዘ ዩኒክነስ ኦፍ ሂውማን ቢንግ ኤንድ ፎከስ ኦን ሂውማን ቫሉ ኤንድ ሰብጀክቲቭ ኤክስፒሪየንስ። የሰው ልጅ ዩኒክ ነው፣ ልዩ ነው፣ የራሱ የሆነ ባህሪያቶች አሉት። ኢንቫይሮንመንቱ ኢንፍሉዌንስ ስላደረገው አይደለም፣ ወይም አንኮንሽስ ማይንዱ በሚያስበው ነገር የተገደበ አይደለም። ሂውማን የራሱ የሆነም ኤክስፒሪየንስ አለው፣ ሰብጀክቲቭ ኤክስፒሪየንስ ማለት ነው። እኔ ኤክስፒሪየንስ ማድረገውና ሌላ ሰው ኤክስፒሪየንስ የሚያደርገው ላይፉ የተለያየ ነው። ሶ እሱ ነው የሚወስነው። ሰው አንዱ ካንዱ ዩኒክ ነው፣ አንዱ ካንዱ የተለየ ነው የሚል ሀሳብ ነው ያለው። ዘ ጎል ኦፍ ሂውማኒስቲክ ሳይኮሎጂ ወዝ ሄልፒንግ ፒፕል ቱ ኤክስፕረስ ዘምሰልፍስ ክሬቲቭሊ ኤንድ አቺቭ ዜር ፉል ፖቴንሻል ኦፍ ሰልፍ አክቹዋላይዜሽን። ይህንም በደንብ በሚቀጥሉት ዩኒቶች በደንብ የሚያብራራው ዩኒት አለ፣ እዛ ላይ በደንብ በሰፊው እናየዋለን። ግን የሰው ልጅ በቃ ጣራው ማለት በጣም ስኬታማ የሚሆንበት ጣሪያ ምንድነው? ሰልፍ አክቹዋላይዜሽን። ሶ ያንን ማሳካት ነው የሂውማኒስቲክ ሳይኮሎጂ አላማ። ሶ በዚህ ፐርስፔክቲቭ ሰዎች ሰልፍ አክቹዋላይዜሽን ሌቭል ላይ እንዲደርሱ የሚያግዝ ፐርስፔክቲቭ ነው ማለት ነው። አራተኛው ደግሞ ኮግኒቲቭ ፐርስፔክቲቭ የምንለው ነው። ኢት ኢንፋሳይዝስ ዋስ ጎንስ ኦን ኢን ፒፕልስ ሄድ ሃው ፒፕል ሪዝን ሪሜምበር አንደርስታንድ ላንጉጅ ሶልቭ ፕሮብሌምስ ኤክስፕሌን ኤክስፒሪየንስ ኤንድ ፎርም ቢሊፍስ። ኮግኒቲቭ ፐርስፔክቲቭ ላይ በዋነኝነት ኢዝ ኮንሰርንድ አባውት ዘ ሜንታል ፕሮሰስ። በቃ ስለ ሜንታል ፕሮሰስ ሰዎች እንዴት ነው ሪዝን የሚሰጡት፣ እንዴት ነው የሚያስታውሱት፣ ቋንቋ እንዴት ነው የሚናገሩት የሚያስታውሱት፣ ችግሮቻቸው እንዴት ነው የሚፈቱት፣ የሆነ ነገር እንዴት ነው ኤክስፕላን የሚያደርጉት። ይህንን ሁሉ ነገር በቃ ስለ ማይንድ ፕሮሰስ ላይ ፎከስ አድርጎ የሚሰራው ኮግኒቲቭ ፐርስፔክቲቭ ነው ማለት ነው። The most important contribution of this perspective has been to show how humans' thoughts and explanations affect their action, feeling, and choices. ሰዎች የሚያስቡት ነገር ሜንታላችን ውስጥ ያለው ፕሮሰስ እንዴት አፌክት እንደሚያደርገን የሚያሳየን ፐርስፔክቲቭ ነው። ሰዎች ስለ ራሳቸው ኔጌቲቭ ቶት ሲኖራቸው ባህሪያቸውም ለሰዎች አስቸጋሪ ይሆናል። ቶሎ ይናደዳሉ፣ አይግባቡም፣ ብቸኛ ይሆናሉ፣ እኔ እንዲህ ነኝ ብለው ያስባሉ። ፖዚቲቭ አመለካከት እኔ እችላለሁ፣ እኔ እንዲህ ነኝ፣ እኔ ጠንካራ ነኝ የሚሉ ሰዎች ደግሞ ብዙ ጊዜ ሊደርስ ናቸው፣ ትልቅ ቦታ መድረስ የሚችሉ ናቸው። ሶ የምናስበው ነገር ቶታችን እኛን አፌክት ያደርገናል የሚል ፐርስፔክቲቭ ነው ኮግኒቲቭ ፐርስፔክቲቭ ማለት ነው። እና ብዙ አይነት ቴክኒኮችን ይጠቀማል። ከነዛ ውስጥ ኤሌክትሪካል ሪከርዲንግ ኦፍ ብሬን አክቲቪቲ፣ ኤሌክትሪካል ስቲሙሌሽን ኤንድ ራዲዮ አክቲቭ ትራኪንግ ኦፍ ሜታቦሊክ አክቲቪቲ ኢን ነርቨስ ሲስተም፣ እነዚህን ቴክኒኮች ይጠቀማል። ዋነኝነት እንድትይዙ ነው የሚፈልገው። ግን ዚስ ፐርስፔክቲቭ ኢዝ ኮንሰርንድ አባውት ዘ ሜንታል ፕሮሰስ። ቶታችን አስተሳሰባችን ባህሪያችንን ይወስንልናል ማለት ነው። አምስተኛው ደግሞ ባዮሎጂካል ፐርስፔክቲቭ ነው። is focused on studying how bodily events or functioning of the body affects behavior, feeling, and thought. ይሄ ሰውነታችን አሁን ለምሳሌ ጤናማ ስንሆንና ስንታመም ተመሳሳይ ባህሪ የለንማ። ያንን ነው
ባዮሎጂካል ፐርስፔክቲቭ ይያለን ያለው ጤናማ ሰውነት ያለው ሰው ኖርማል ባህሪ ሊኖር ይችላል፣ ትግስተኛ ሊሆን ይችላል፣ የመሳሰሉት ምክንያታዊ ሊሆን ይችላል። የታመመ ሰው ግን ወይም የተወሰነ ኢንጁሪ ወይም አክሲደንት የገጠመው ሰው የሚያመው ሰው ምክንያታዊ ላይሆን ይችላል። ቶሎ ይናደዳሉ፣ ትግስት አይኖራቸውም። ሶ ጤናማነታችን ወይም ቦዲ ፈንክሽን ኦፍ አወር ቦዲ አፌክት ያደርገናል ቢሄቪየራችንን ማለት ነው። This perspective underscores that biology and behavior interact in a complex way. Biology affects behavior and behavior in turn affects biology. ባዮሎጂ ማለት ሰውነታችን አሁን እንዳልነው ቢሄቪየራችንን ይወስነዋል ወይም አፌክት ያደርገዋል። በተመሳሳይ ደግሞ ባህሪያችንም ባዮሎጂያችንን አፌክት ያደርገዋል ማለት ነው። ስድስተኛው socio-cultural perspective no focus on social and cultural factors that affect human behavior baka ehnen ka yazachu beki no social and cultural factors weim bakababachin yallo bahel na society indit no nyan yenyan bahari affect liyarege michilo milawun neger no za lay focus argo miyatana no malatno psychologists need to be aware of impact cultural diversity may have on our behaviors ye culturachin meliyahet የባህሪ መለያየት ያመጣል። አሁን ለምሳሌ በኢትዮጵያ ከ80 በላይ ብሔር ብሔረሰቦች አሉ። ግን ያንዱ ብሔር ብሔረሰብ ባህሪና ሌላው ብሔር ብሔረሰብ ባህሪ አንድ አይደለም። ያ ከምን ይመጣ ነው? ከካልቸራችን ዳይቨርሲቲ ጋር የተያዘ ነው ማለት ነው። ሶሺዮ ካልቸራል ፐርስፔክቲቭም ይሄንን ነው የሚለን። ሶሻልና ካልቸራል ዳይቨርሲቲ የብሔረሰብ ልዩነት ያመጣል ማለት ነው። ስለዚህ ግልጽ ነው ስድስቱ Modern School of Psychology ግልጽ ከሆነልን ወደ ቀጣይ ቶፒካችን እንለፍ። Branches or subfield of psychology እነዚህ ብዙም ጥያቄ ላይ አይበዙም። ስቶፕ አድርጋችሁ ለማየት ሞክሩ። ከነዚህ ውስጥ ግን ትንሽ ለየት ያሉና ትንሽ ምርጫ ላይ ቢመጡ ሊያወዛግቧችሁ የሚችሏቸውን ፖይንቶች ትንሽ ላብራራላችሁ። Forensic psychology ምንለው Applied psychology principle to improve the legal system ይሄ ከህግ ጋር ተያያዘ። አሁን ለምሳሌ የሆነ ከፍርድ ቤት ጋር ከሌጋል ሲስተም ጋር የተያዘ ጉዳይ ላይ ሳይኮሎጂን አፕላይ ስናደርግ ፎረንሲክ ሳይኮሎጂ ይባላል ማለት ነው። ክሊኒካል ሳይኮሎጂ ደግሞ ኢዝ ኤ ፊልድ ዛት አፕላይ ሳይኮሎጂ ፕሪንሲፕል ቱ ፕሪቨንቴሽን ዲያግኖሲስ ኤንድ ትሪትመንት ኦፍ ሳይኮሎጂካል ዲስኦርደር። ይሄ ለሳይኮሎጂካል ዲስኦርደሮች ሳይኮሎጂ ፕሪንሲፕልን አፕላይ ስናደርግ ክሊኒካል ሳይኮሎጂ ይባላል ማለት ነው። ካውንስሊንግ ሳይኮሎጂ ደግሞ ኢዝ ፊልድ ሃቪንግ ዘ ሴም ኮንሰርን አስ ክሊኒካል ሳይኮሎጂ በት ሄልፕስ ኢንዲቪጁዋል ዊዝ ለስ ሰቨር ፕሮብሌምስ ዛን ዞስ ትሪትድ ባይ ክሊኒካል ሳይኮሎጂ። ክሊኒካል ሳይኮሎጂ ላይ ሲሪየስ ሳይኮሎጂካል ዲስኦርደር ወይም ይሄ አሳሳቢ ይሁን ማለት ሲሪየስ የሆነ ችግር ያለባቸውን ሰዎች ትሪት የሚያደርጉበት ታይፕ ነው። ካውንስሊንግ ደግሞ ከክሊኒካል ጋር ተመሳሳይ ሲሆን ግን ከነሱ ቀነስ ያለ ችግር ያለባቸውን ሰዎች ትሪት የሚደረጉበት ካውንስሊንግ ሳይኮሎጂ ይባላል ማለት ነው። እሺ ወደ ሌላኛው ቶፒካችን ስንሄድ ደግሞ ሪሰርች ሜተድስ ኢን ሳይኮሎጂ በሳይኮሎጂ ጥናት ላይ ምን ተቀማቸው ሪሰርች ሜቶዶች ማለት ነው። የመጀመሪያው ዲስክሪፕቲቭ ሪሰርች የምንለው ነው። ኢዚስ ታይፕ ኦፍ ሪሰርች ዘ ሪሰርቸር ሲምፕሊ ሪከርድስ what she or he has systematically observed ያዩት ነገር የሚመዘግቡበትና ሪሰርቻቸውን የሚያጠናክሩበት ወይ ዲስክሪፕቲቭ ሪሰርች እንለዋለን ማለት ነው። እና ይሄ ዲስክሪፕቲቭ ሪሰርች ሜተድስ ኢንክሉድ ናቹራሊስቲክ ቢሄቪየር ኬዝ ስታዲስ ኤንድ ሰርቬ ሶስቱን የያዘ ነው። ናቹራሊስቲክ ኦብዘርቬሽን የምንለው ሳብጀክትስ አር ኦብዘርቭድ ኢን ዘር ናቹራል ኢንቫይሮንመንት ቱ ጌት ኤ ሪል ነን አርቲፊሻል ፒክቸር ኦፍ ሃው ቢሄቪየር ኦከር። ለምሳሌ እኔ የጓደኛዬን ባህሪ ማጥናት ከፈለኩኝ ናቹራሊስቲክ የሆነ ኦብዘርቬሽን ሜቶድ እጠቀማለሁ ማለት ነው። ይህ ማለት እማየውን ነገር እመዘግባለሁ ወይም ለሪሰርች ሜቶድ እጠቀምበታለሁ ማለት ነው። ሊሚቴሽኑ ምንድነው? ኦብዘርቨር ኢፌክት እና ኦብዘርቨር ቢያስ ነው። ኦብዘርቨር ኢፌክት የምንለው changes in a subject's behavior caused by an awareness of being observed። አሁን ለምሳሌ ጓደኛዬ እኔ ያየሁት ነው ሪሰርች እየሰራው እንደሆነ ካወቀ ባህሪውን ሊቀይር ይችላል። እኔ ያየሁት እንደሆነ ሲያቅ ማለት ነው። ያንን ኢፌክት ኦብዘርቨር ኢፌክት ይባላል። ሪሰርች የሚሰራው ሰው የሚያየውን ሰው
ጓደኛዬ እኔ ያየሁት እንደሆነ ሲያቅ ተመሳሳይ ባህሪን ያሳየ ያ ኦብዘርቨር ኢፌክት ነው። ኦብዘርቨር ቢያስ ደግሞ የሚባለው እኔ የምፈልገውን ብቻ ላይ ይችላል። አሁን ለምሳሌ ጓደኛዬ አግሬሲቭ የሆነ ባህሪ ካለው ተናዳጅ ከሆነ ቁጡ ከሆነ ምናምን ቁጡ ነው ተናዳጅ ነው ምናምን ጥሩ ጎኖቹን ላላይለት ይችላል። እኔ ማየት ብቻ የፈለኩትን ላይ ይችላል ማለት ነው። ያ ኦብዘርቨር ቢያስ ይባላል። ኬዝ ስታዲ ደግሞ is a descriptive technique in which an individual studies in great detail and case isen ወይም አንድ ጉዳይ single case or individual case isen ዲቴይል ስናጠነው ኬዝ ስተዲ ይባላል ማለት ነው። የዘ ዲስአድቫንቴጅ ኦፍ ኬዝ ስተዲ ኢዝ ዘ ሪሰርቸር ካንት አፕላይ ዘ ሪዛልት ቱ አዘር ሲሚላር ፒፕል። ይሄ ደግሞ ሊሚቴሽኑ ምንድነው? እኔ አንድ ሰው ላይ ዲቴይል ካጠናው በኋላ ለምሳሌ አንድ ጓደኛዬ ላይ ዲቴይል ካጠናሁኝ በኋላ ስለሱ ሌላኛው ጓደኛዬ ላይ ሄጄ አፕላይ ማድረግ አልችልም። ምክንያቱም ሁለቱም የተለያየ ኤክስፒሪንስ የተለያየ ላይፍ ያላቸው ሰዎች ስለሆኑ ማለት ነው። ሶ ኬዝ ስተዲ ላይ ስለ አንድ ነገር ስለ ሲንግል ኬዝ ዲቴል ምናጠናበት ወይ ነው። ከዛ ደግሞ ሊሚቴሽኑ ያ አንዱን ኬዝ ስተዲ ለሌላኛው አፕላይ ማድረግ አንችልም ማለት ነው። ሰርቬይ ደግሞ ከላርጅ ግሩፕ ኦፍ ፒፕል ሳምፕል ወስደን ወይም ዳታ ኮሌክት አድርገን የምንሰራው ሪሰርች አይነት ነው ማለት ነው። ዲስአድቫንቴጁ ግን ደግሞ ምንድነው? ሳምፕል ስንወስድ ጥንቃቄ ያስፈልጋል። አሁን ለምሳሌ ስለ ተማሪዎች ውጤት ለመስራት ፈልገን ብዙ ተማሪዎች ናቸው አዲስ አበባ ላይ ያሉት ወይ ኢትዮጵያ ላይ ያሉት። ከነዛ ውስጥ ግን ሳምፕል ስንወስድ ያልተማሩ ተማሪዎችን ወይ ደግሞ ያልተማሩ ሰዎችን የምንጠይቅ ከሆነ አግባብ አይደለም። ስለዚህ ሴሌክሽን ላይ ኬርፉል መሆን አለብን ማለት ነው። ምን አይነት ሳምፕል ነው እየወሰድን ያለ ነው? ሶ ኬዝ ስተዲ ከሆነ ሲንግል ኬዝ ወስደን ነው። ሰርቬይ ከሆነ ግን ከላርጅ ግሩፕ ኦፍ ፒፕል ከብዙ ሰዎች ማህል ሳምፕል ወስደን የምናጠናው ጥናት ወይም ሪሰርች ሰርቬይ ሜቶድ ይባላል ማለት ነው። ሁለተኛው ሪሰርች አይነት ደግሞ ኮሪሌሽናል ሪሰርች ይባላል። ኢዝ ሪሰርች ሜቶድ ዛት ሜጀር ዘ ሪሌሽን ቢትዊን ቱ ኦር ሞር ቫሪያብልስ። ይሄኛው ብዙ ጊዜ ጥያቄ ላይ ይመጣል። ኮሪሌሽናል ሪሰርች የሚያጠናው ምንድነው? ሁለት ቫሪያብሎች አሉን። እነዛ ቫሪያብሎች ግንኙነት አላቸው ሪሌሽን አላቸው ወይስ የላቸው የሚለውን ነገር ነው የሚያጠናው። ቫሪያብል ኢዝ ኤኒቲንግ ዛት ካን ቼንጅ ኦር ቫሪ። ቫሪያብል የምንለው ማንኛውም ነገር ነው። ምንድነው? የቴስቱን ውጤት መቀየር የሚችለው። ለምሳሌ እኔ ስለ ስሞኪንግ እና ስለ ላይፍ ኤክስፔክታንሲ የማጠና ከሆነ ስሞኪንግም ላይፍ ኤክስፔክታንሲ ሊጨምርም ላይክ ሊጨምርም ካለ ይችልም ግን ሊቀንስ ይችላል። ማለት ማጨስ በማቆም ላይፍ ኤክስፔክታንሲያችንን ልንጨምር እንችላለን አይደለ? በማጨስ ደግሞ የህይወት ጊዜያችን ወይም የመኖር እድሜያችን ይቀንሳል። በሁለቱ መሃል ያለውን ሪሌሽን እንዴ ካረኩኝ እንዲ ይሆናል። ካጨስኩኝ ትንሽ እድሜ ነው የምኖረው፣ ካላጨስኩኝ ደግሞ ጤናማ ሆኜ ብዙ እድሜ እኖራለሁ። ሪሌሽናቸው ነው የሚያሳየን። እና ቫሪያብል የምንለው ማጨሱንና የህይወት ኤክስፔክታንሲያችን ወይም ላይፍ ኤክስፔክታንሲያችን ነው ማለት ነው። ግልጽ ነው አይደለ? ለዛ በደንብ ፎከስ እንድታረጉልኝ የምፈልገው ኮሪሌሽናል ሪሰርች ኮዝ ኤንድ ኢፌክት አያሳይም። የሚያሳየው ሪሌሽንም ብቻ ነው። ይሄ ጉዳይ እና ይሄ ጉዳይ ወይም ይሄ ቫሪያብል ግንኙነት አላቸው ሪሌሽን አላቸው ወይስ የላቸውም ነው። ሶስት አይነት አለ። ፖዚቲቭ ኮሪሌሽናል ከሆነ ግንኙነት አላቸው ማለት ነው። ግን ፖዚቲቭ ከሆነ ሁለቱም ቫሪያብሎች ይጨምራሉ። ለምሳሌ ውሃንና ህይወትን ግንኙነታቸው ማይ ከሆነ ውሃ መጠጣ ከሆነ ጤናማ ሆኜ ረጅም ህይወት እኖራለሁ። ፖዚቲቭ ወይም ዳይሬክት ሪሌሽን ያላቸው። ኔጌቲቭ ደግሞ ስሞኪንግ እና ላይፍ ኤክስፔክታንሲን ስንወስድ ማጭስ ከሆነ ህይወት ይቀንሳል። ሶ ኔጌቲቭ ነው። አንደኛውን ካርኩኝ አንደኛውን ይቀንሳል ማለት ነው። ዜሮ ከሆነ ደግሞ ምንም አይነት ግንኙነት የላቸው ማለት ነው። ፎከስ አድርጎ it doesn't prove causation which means it doesn't show the cause and effect relation. correlational research cause and effect አያሳይም። እሺ ሶስተኛው ሪሰርች ሜቶድ ደግሞ ኤክስፐሪመንታል ሪሰርች ነው። ኢትስ ኤ ሪሰርች ሜቶድ ዛት አሎስ ሪሰርቸር ቱ ስተዲ ዘ ኮዝ ኤንድ ኢፌክት ሪሌሽን ቢትዊን ቫሪያብልስ። አሁን ልዩነቱ ግልጽ ሆነ። ኮሪሌሽናል ከሆነ በቱ ቫሪያብሎች መሃል ያለው ሪሌሽን የሚያሳይ ነው። ኤክስፐሪመንታል ደግሞ ኮዝ ኤንድ ኢፌክቱ ይሄ ነገር የዚህ ኮዝ ነው አይደለም የሚለውን ነው የሚያጠናው። Experiments involve at least one independent variable and one dependent variable. The independent variable is manipulated, influential, and experimental factor.
The dependent variable is the factor or behavior that's measured in an experiment. It can change as the independent variable is manipulated. ሁለቱም በደንብ ለዩልኝ ጥያቄ ላይ በኤግዛምፕል ስለሚመጣ ማለት ነው ኤግዛሞች ላይ ኢንዲፔንደንት ቫሪያብል ምንለው ለክ ምን ሞክርበት ነገር አሁን ለምስቆይ ከታች ምሳሌ አስቀምጬላችኋለሁ ዲፔንደንት እና ኢንዲፔንደንት ሪሰርቸሩ ማወቅ የፈለገው ክላስ ሳይዝ ወይም የክላሱ መጥበብና መስፋት ለተማሪዎች አካዳሚክ ፐርፎርማንስ ላይ ልዩነት አለው የለውም ነው ጥናቱ ማለት ነው ሶ ስቱደንቶቹ ምንድናቸው ዲፔንደንት ናቸው የሚጠነው እነሱ ላይ ነው ግልጽ ነው ክላስ ጠባብ ክላስ ውስጥ ወስዶ ሊያያቸው ይችላል ሰፊ ክላስ ውስጥ ወስዶ ፐርፎርማንሳቸው ሊያይ ይችላል ያ ሪሰርቸር ማለት ነው ክላሱ ክላስ ነው ምንም ነገር ማለት ምንም ነገር ላይ ዲፔንድ ይሆን አይደለም ራሱን ይቻለ ክላስ ነው ጠበበም ሰፋም ማለት ነው በመጥበቡና በመስፋቱ ግን ልዩነት የሚፈጠረው ማለት ላይ ነው ስቱደንቶቹ ላይ ነው ሶ ስቱደንቶቹ ዲፔንደንት ናቸው ክላሱ ላይ ማለት ነው ሶ ኢንዲፔንደንት ቫሪያብሉ ክላሱ ነው ዲፔንደንት ቫሪያብሉ ደግሞ የተማሪዎቹ ፐርፎርማንስ ነው ማለት ነው ግልጽ ነው አይደለ ዲፔንደንት ቫሪያብል አቃ ራሱን ይቻለ ቫሪያብል ነው ኢንዲፔንደንት ማለት ነው ይቅርታ ዲፔንደንት ደግሞ እዛ ፋክተር ላይ ዲፔንድ የሚሆነው ነገር ወይም የምናጠናው ነገር ምንድነው ነው በኤግዛምፕሉ መሰረት ክላሱ ክላስ ነው ተማሪዎች ኖሩም አልኖሩም በቃ ክላስ ነው ራሱን ይቻለ ነው ኢንዲፔንደንት ቫሪያብል ነው ግን በክላሱ ማነስና መስፋት ውስጥ ልዩነት የሚፈጠረው ተማሪዎቹ ላይ ስለሆነ ተማሪዎቹ ዲፔንደንት ቫሪያብል ናቸው ማለት ነው በደንብ ግልጽ እንዲሆንላችሁ ስለፈለኩኝ ደግምኩት ኤግዛም ላይም በኤግዛምፕል ስለሚመጣ ማለት ነው experiments also involve randomly assigned experimental groups and control groups experimental group is a group whose experiment is manipulated in the common group is group of students who are assigned in large class sizes experimental group ምንላቸው experimentን ምንሰራባቸው groupዎች ናቸው control ደግሞ በቃ experimentው ጋር ምንም አይነት ግንኙነት የሌላቸው groupዎች control ናቸው ማለት ነው ግልጽ ነው አይደለ እሺ የመጨረሻው ቶፒካችን steps of scientific research ነው እንደምናውቀው የመጀመሪያው define the problem ነው ችግሩን መረዳት ነው ችግሩን ከተረዳ በኋላ ሃይፖቴሲስ እናስቀምጣለን መላመታችንን ማለት ነው ኦኬ ችግሩ ይሄ ነው ምክንያቱ ደግሞ የዚህ ችግር ምክንያት ይሄ ሊሆን ይችላል ብለን መላመት እናስቀምጣለን ከዛ testing the hypothesis ነው ይሄ መላመታችን ልክ ነው አይደለም የሚለውን ቴስት እናደርጋለን ከዛ ኮንክሉዥን እናወጣለን መደምደሚያ ከዛ ሪዛልታችንን ሪፖርት እናደርጋለን ማለት ነው ቻፕተር 1 ይሄን ይመስል ነበር ቴንክ ዩ